መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። የሃዋርያው ጳውሎስ መልዕክት ወደ ቲቶስ። መግቢያ። ጸሐፊው የመልዕክቱ ጸሐፊ ጳውሎስ ነው። የመልዕክቱ ተደራሲ። ይህ መልዕክት የተጻፈው ጳውሎስ ወደ ጌታ ካመጣቸው ሰዎች መካከል አንዱ ለሆነውና የጳውሎስን አገልግሎት ይደግፍ ለነበረው ለቲቶ ነው። ጳውሎስ በኢየሩሳሌም ከሚገኙ የቤተ ክርስቲያን መሪዎች ጋር ስለ ወንጌል ለመነጋገር ከአንጾኪያ ወደ ኢየሩሳሌም በሄደ ጊዜ ቲቶን ይዞ ሄዶ ነበር። ቲቶ ከአሕዛብ ወገን ሆኖ ሳለ ሳይገረዝ ክርስቲያን ነው ብሎ እርሱ መቀበሉ የጳውሎስን አቋም የሚያመለክት ነው። በሐዋርያት ሥራ ውስጥ አንድ ጊዜም እንኳ ስሙ ያልተነሳውና በሌሎች አዲስ ኪዳን መጻሕፍት ግን 13 ጊዜ ስሙ የተጠቀሰው ቲቶ በሦስተኛው የጳውሎስ የወንጌል ጉዞ ወቅት በኤፌሶን የወንጌል ሥራ ውስጥ ተካፋይ ነበር። በመቀጠልም ጳውሎስ በቆሮንቶስ ቤተ ክርስቲያን የነበረውን አገልግሎት ያጠነክር ዘንድ ቲቶን ልኮታል። ጳውሎስ ከመጀመሪያ የሮም እስራቱ ከተፈታ በኋላ ከቲቶ ጋር ለአጭር ጊዜ በቀርጤስ አገልግሎት፣ ቀጥሎም አንዳንድ የተጀመሩ ሥራዎችን ቲቶ እንዲያጠናቅር በቀርጤስ እንዲቆይ አደረገው። ቲቶን የሚተካው ሰው በስፍራው ከደረሰ በኋላ በምዕራባዊ የግሪክ ጠረፍ ኒቆፕሊዩን ወደምትባል ወደብ እንዲመጣና እንዲያገኘው ጳውሎስን ቲቶን ይጠይቃል። ቲቶ ግን ወደ ድልማጥያ፣ የአሁኗ ዩጎዝላቪያ፣ ለአገልግሎት ሄደ። ይህም በአዲስ ኪዳን ስለ ቲቶ የተነገረ የመጨረሻ ቃል። በአጠቃላይ ቲቶ የተሰጠውን ኃላፊነት ስንመለከት ኃላፊነቱን መወጣት የሚችል ብቁ መሪ ነበር። ቀርጤስ በሜዲትራኒያን ባህር ላይ ከሚገኙ ታላላቅ ደሴቶች መካከል አራተኛ የሆነችው ቀርጤስ በኤጄኒያ ባህር ላይ በስተደቡብ በኩል ትገኛለች። በአዲስ ኪዳን ዘመን በቀርጤስ ከፍተኛ የሥነ ምግባር ብልሹነት ይታይ ነበር። አጭበርባሪነት፣ ሆዳምነትና ስንፍና በሕዝቡ ዘንድ የተለመደ ነበር። አላማው የክርስትናን ሃይማኖት ወደ ቀርጤስ ሰዎች ያመጣው ጳውሎስ እንደሆነ ግልጽ ነው። ይህም ጳውሎስና ቲቶ ቀርጤስን በጎበኘበት ጊዜ ሳይሆን አይቀርም። ከዛም ቲቶ በቀርጤስ የነበረውን የቤተ ክርስቲያንን ሥራ እንዲያደራጅ ጳውሎስን ትቶት ሄደ። ጳውሎስ ይህን መልእክት የላከው በቀርጤስ በኩል በሚወስደው መንገድ በጉዞ ላይ በነበሩት በዴማስና በአጵሎስ እጅ ነበር። መልእክቱም ቲቶን በወቅቱ የተነሳበትን ተቃውሞ መቋቋም የሚችልበትን ስልጣንንና መመሪያ፣ ስለ እምነትና ስለ ክርስቲያን ምግባር እንዲሁም ስለሃሰት ትምህርት ማስጠንቀቂያ ነበር። በተጨማሪም ጳውሎስ ለቲቶ ስላለው የወደፊት እቅድ ጽፎለታል። መልእክቱ የተጻፈበት ጊዜና ቦታ፣ በዚህ ጊዜ ጳውሎስ ገና ወደ ኒቆፕሊዮን ስላልደረሰ ይህን መልእክት የጻፈው ከቆሮንቶስ ሳይሆን አይቀርም። ይህም መልእክት የጻፈው ከመጀመሪያው የሮም እስራቱ በኋላ ማለትም ከ63 እስከ 65 ዓመተ ምህረት ባለው ጊዜ ወይም ወደ እስፓንያ ሊያደርገው ካሰበው ጉዞ በኋላ ጽፎ ከሆነ ደግሞ ከ65 ዓመተ ምህረት በኋላ ሊሆን ይችላል። የመልእክቱ ልዩ ባህሪ፣ ይህ መልእክት በቀርጤስ በነበረው የሐሰት ትምህርት አንጻር የተጻፈ ሲሆን ይኸውም መልካም የሆነውን ማድረግ በሚለው የክርስትና መሰረታዊ አስተምህሮ ላይ የተመሰረተ ነው። We'll be right back.
መልዕክት ወደ ቲቶስ ምዕራፍ 1 የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ እምነቱና እውቀቱ የተመሰረቱትም የማይዋሻው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱ በወሰነውም ጊዜ ባዳኛችን በእግዚአብሔር ትእዛዝ ለእኔ አደራ በተሰጠኝ ስብከት በኩል ቃሉን ይፋ አደረገ። የጋራችን በሆነው እውነተኛ እምነት ልጄ ለሆነው ለቲቶ ከእግዚአብሔር አብ ከአዳኛችንም ከክርስቶስ ኢየሱስ ጸጋና ሰላም ይሁን። አንተን በቀርጤት የተውሁ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩት መሰረት በየከተማው ሽማግሌዎች እንድትሾም ነው። ሽማግሌ ነቀፋ የሌለበት የአንዲት ሚስት ባል፣ ልጆቹም አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁን። ኤጲስቆጶስ የእግዚአብሔር ሥራ ባላደራ እንደመሆኑ የማይነቀፍ ሊሆን ይገባል። ይኸውም ትምክተኛ፣ ግልፍተኛ፣ ሰካራም፣ ጨፍጫቃና ተገቢ ባልሆነ መንገድ ለጥቅም የሚሮጥ ሊሆን አይገባም። ከዚህ ይልቅ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ራሱን የሚገዛ፣ ቅን፣ ቅዱስና ጠንቃቃ ሊሆን ይገባል። ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህንኑ ትምህርት የሚቃወሙትን ይወቅስ ዘንድ እንደ ተማረው በታመነ ቃል የሚጸና መሆን አለበት። አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ተገቢ ነው። ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸውና። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ሆዳሞች ናቸው ብሏል። ይህ ምስክርነት እውነት ነው። ስለዚህ አጥብቀ ገስጻቸው። ይኸውም ትክክለኛ እምነት እንዲኖራቸውና የአይሁድን ተረት ወይም ከእውነት የራቁትን ሰዎች ትእዛዝ እንዲያዳምጡ ነው። ለንጹሐን ሁሉም ነገር ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ነገር ምንም የለም። እንዲያውም ለአእምሯቸውና ሕሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ሥራ የማይበቁ ናቸው። የሐዋርያው ጳውሎስ መልዕክት ወደ ቲቶ ምዕራፍ 2 አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። አረጋውያን፣ ጭምቶች፣ የተከበሩ፣ ራሳቸውን የሚገዙና በእምነት በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። እንዲሁም አሮጊቶች በአኗኗራቸው የተከበሩ እንዲሆኑ በጎ የሆነውን የሚያስተምሩ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ አስተምራቸው። እንዲህ ከሆኑ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይችላሉ። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሐን፣ በቤት ውስጥ በሥራ የተጠመዱ፣ ቸሮች፣ ለባሎቻቸው የሚገዙ እንዲሆኑ ያስተምሯቸው። እንዲሁም ወጣት ወንዶች ራሳቸውን እንዲገዙ ምከራቸው። በማንኛውም ነገር መልካም የሆነውን ነገር በማድረግ ራስህን አርአያ አድርገህ አቅርብላቸው። በምታስተምራቸውን ትምህርት ጭምተኛነትን፣ ቁም ነገረኛነትን፣ የማይነቀፍ
ጤናማ አነጋገር አሳይ። ይሁን ተቃዋሚ ስለኛ የሚናገረውን መጥፎ ነገር በማጣት እንዲያፍር ነው። ባሮች ለቤቶቻቸው በማንኛውም ነገር እንዲገዙ ደስ እንዲያሰኛቸው ያጸፋ ቃል እንዳይመልሱላቸው አስተምር። አይስረቁ። ይሁን በሁሉም መንገድ ያዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስመሰክሩ ነው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለ እኛ ሰጥቷል። እንግዲህ ልታስተምር የሚገባ እነዚህን ነው። በሙሉ ሥልጣን ምከር፣ ገስጽም፣ ማንም አይናቅህ። የሃዋርያው ጳውሎስ መልዕክት ወደ ቲቶ ምዕራፍ 3 ሰዎች ለገዦችና ለባለስልጣናት እንዲገዙ እንዲታዘዙና መልካም የሆነውን ሁሉ ለማድረግ ዝግጁ እንዲሆኑ አሳስባቸው። እንዲሁም በማንም ላይ ክፉ እንዳይናገሩ ሰላማውያን እንዲሆኑ ለሰዎችም ሁሉ ከልብ የመነጨ ትህትና እንዲያሳዩ አስገንዝባቸው። እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጠላላን በክፋትና በምቀኝነት እንኖር ነበር። ነገር ግን ያዳኛችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ ስላደረግነው የጽድቅ ሥራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አድርጎ አፈሰሰው። ይኸውም በጸጋው ጸድቀን የዘላለምን ሕይወት ተስፋ ይዘን ወራሾች እንድንሆን ነው። ይህም የታመነ ቃል ነው። በእግዚአብሔር ያመኑት መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ እነዚህን ነገሮች አስረግጠ እንድትናገር እፈልጋለሁ። ይህ መልካምና ለማንኛውም ሰው የሚጠቅም ነው። ነገር ግን ከንቱ ከሆነ ክርክርና ከትውልድ ሐረግ ቁጠራ፣ ከጭቅጭቅና ስለ ሕግ ከሚነሳ ጠብ ራቅ። ይህ ዋጋ ቢስና ከንቱ ነውና መከፋፈል የሚያመጣን ሰው አንድ ጊዜ ምከረው፣ ለሁለተኛ ጊዜ አስጠንቅቀው። ከዚያ ካለፈ ከእርሱ ጋር አንዳች ነገር አይኖርም። እንዲህ አይነቱ ሰው የሳተና ኃጢአተኛ ነው፣ እራሱንም እንደሚኮንን እወቅ። አርጢሞንን ወይም ቲኪቆስን ወደ አንተ እንደላኩ እኔ ወዳለሁበት ወደ ኒቆፕሊዩን ለመምጣት የተቻለህን ሁሉ አድርግ። ክረምቱን በዚያ ላሳልፍ ወስኛለሁ። ሕግ አዋቂውን ዜማስንና አጵሎስን በጉዟቸው ለመርዳት የተቻለህን ሁሉ አድርግ። የሚያስፈልጋቸውንም ሁሉ አሟላላቸው። ከእኛ ወገን ለሆኑት ለዕለት የሚያስፈልጋቸውን እንዲያገኙና ኑሯቸውን ፍሬ የሌለው እንዳይሆን ለመልካም ሥራ መስራትን ይማሩ ዘንድ ይገባቸዋል። ከኔ ጋር ያሉት ሁሉ ሰላምታ ያቀርቡላችኋል። ከእምነት የተነሳ ለሚወዱን ሰላምታ አቅርቡልን። ጸጋ ከሁላችሁ ጋር ይሁን።